አልፈለገውን እንደምን ፈለከኝ ሰዎች ተውኝ ከየት አገኘኝ ውበቴን ብለው በታተህ ደም ግባት ይሆንከኝ ደምን አብስሰ አልፈለገውን እንደምን ፈለከኝ ሰዎች ተውኝ ከየት አገኘኝ ውበቴን ብለው በታተህ dam gbat mo kai dam nafsa yesus atto dam kawesti yesus belbe yale yesus bagarani o yale yesus tsakani yale yesus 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 pastor negabzat allo hulatu mimtu sti wede medrekna barkun zari sti he betese blessed youn abet abet ايه غباي من يلال من يلال ايهن بيتسب لمبارك هاليلويا جيني بቻ ነው የሚበሳጨው በጌታ የሆነ ሰው አይበሳጭም አይቀናም هاليلويا ኢየሱስ ጌታ ነው ራባሼ ካራቦሶ ፓራዲያና ማያ መልቲ የሆነ ጸጋ በመካከላችን ያኖረ የሰላለም አምላክ እግዚአብሔር ምንም አይቶ አይደለም ማንነታችንን አይቶ አይደለም እንዲያው በመህረቱ እንዲያው በጸጋው እንዲያው በቸርነቱ ወዶኛልና አዳረኝ እንዳለ ይንቀባት በዚህ ላይ እግዚአብሔር በእኛ ላይ ያስቀመጠውን ጌታ ሲያክብሩ ታክብሩት በእንታ በጩኸት ሳይ እልልታ ይገባል እንደገና ለጌታ ሃሌሉያ አንድ ነገር አሰብኩ ዛሬ ማለት እንደዚህ ያደረኩት አንድ ነገር አሰብኩ እኛ ሀገር እንትን ማለት አለ ኢንካሬጅ መደራረግ አለመድንም እኛ ምንድነው የለመድነው መስበር መደቆስ የሰውን ደካማ ጎን ያወጡ በቅርጽ ማውጣት እንጂ እግዚአብሔር ምስክር ምን አስያጠገብ ያለውን ሰው ዘርህ በሉት በመርገም ከሚሞላ በሉት በቅባት ይሞላ ባክበል ወንጌል ይረሰው ባክበለው ኢየሱስ ጌታ ነው ዘንድሮል በቅባት ነው ነገሩ ዝም ብሎ ቢፎክርም ጠላት ቅባት እንጂ ፓስተር ትባርከን አይደል አሜን ሃሌሉያ እዚህ ተቀምጠን እየተዘመረ አምልኮ ላይ እንደዚህ የሚል ቃል ወደኔ መጣ ነበር እስቲ የእግዚአብሔር ቃል ወደኔ መጣ ብለ እስቲ ሃሌሉያ ደጆች ተዘክተው ሳለ ኢየሱስ መጣ ሃሌሉያ እንዲያለኝ ጌታ በተዘጋው ነገር በሞተው ነገር ባበቃው ነገር አይቻልም በተባለው ነገር በመድሪቷ ጉዳይ ሃሌሉያ ሃሌሉያ ባንቺና በኔ ጉዳይ አበቃ ባልሽበት አይቻልም ባልንበት ኢየሱስ መጣ ጎን ያለውን ጨብጠውና ኢየሱስ ዛሬ ወደ አንተ መጣ በሉት ያውም በተዘጋው ነገር በሉት በተቆለፈው ነገር በሉት በማይቻለው ነገር በሉት ዛሬ በሉት ደጆችን ሊከፍ ኢየሱስ መጣ አዋጅ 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 እግዚአብሔር እንዲለኛል ህዝቤ ይልሃል በተዘጋው ነገር ባለቀስክበት አይቻልም ባልክበት በቃ ባልክበት የኔ ነገር ሞተ ባልክበት መጣ መጣ ለኢትዮጵያ ልጆች መጣ ጌታ ምስክሬ ነው ማለት ነው ፓስተር መልእክት እንዳላት ጌታ ተናግሮኛል ለዛ ነው የጠራዋት ሃሌሉያ ፓስተር ባርካናለች እኔ እንደ ነብይ ቃል አለኝ እናገራለሁ ኤደን ደሞ እንደ ዘማሪት እንድትበል ደመናም ያለ አይታየኝም ባይኔ Yeah.
ንፋስም የለም አይታየኝም ባይኔ ሳላያምናለሁ እንዲህ ይሆናል ባዶ ሸለቆዬ በውሃ ይሞል ይሄ ነው የገባኝ ዝም ብሎ መዘመን ሁኔታው እያለ ጌታዬን ሃሌሉያ ሃሌሉያ ራባሳካ ጃናማ ዘፍጥረት ምዕራፍ 1 ነው ክፈቱልኝ ከዚህ ምሽት ጀምሮ እንዴት ላላችሁ እግዚአብሔርም አለ ሆነ አረ እግዚአብሔርም አለ ሆነ እሺ እናንብበው ከፍ አርጉና ድምጻችሁን በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ምድርም ባዶ ነበረች አንዳችም አልነበረባትም ጨለማም በጥልቁ ላይ ነበረ አሁን በደንብ ስሙኝ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር እግዚአብሔርም ብርሃን ይሁን አለ ብርሃን ሆነ እግዚአብሔር ምን ይሁን አለ ብርሃን ይሁን አለ እተነብያለሁ በጨለማው ጉዳያችሁ ላይ እተነብያለሁ ግራ በተጋባችሁበት ጉዳያችሁ ላይ እግዚአብሔር ድምጽ አሰምቶኛል ዛሬ ማታ በኢየሱስም ብርሃን ይሆናል ብርሃን ይሆናል ብርሃን ይሆናል ብርሃን ይሆናል አንዱነት ልንገራችሁ እግዚአብሔር ያለው የሚፈጸምበት ዋን ምክንያት ምን እንደሆነ ልንገራችሁ አንደኛ እግዚአብሔር ሲናገር መንፈስ አብሮ ነው የሚሰራው ቃል ሲወጣ የእግዚአብሔር መንፈስ ከቃሉ ጋር አብሮ ይራመዳል አብሮ ይንቀሳቀሳል ለዚህ ነው እግዚአብሔር እንደዚህ ያለ ቃሌ ከሚያል ሰማይና ምድር ማሐተረባያ እኔ እተነብይባችኋለሁ እግዚአብሔር ያላችሁ ነገር ከሚሰረዝ እግዚአብሔር ያላችሁ ነገር ከሚያልፍ ሰማይና ምድር ቢያልፍ ይቀላል ስለዚህ እኔ እናገርባችኋለሁ በኢየሱስም እግዚአብሔር ብርሃን በጨለማችሁ ላይ በራ የእግዚአብሔር ብርሃን ድንግዝግዝ በሆነው ነገራችሁ ላይ በራ እግዚአብሔር ብርሃን ይሁን አለ ምን ሆነ ጨለማው ይሁን ጨለማ ሆነ ነው የሚለው ብርሃን ሆነ ነው የሚለው ራሱ እግዚአብሔር ምን አየ መልካም ብርሃኑ መልካም እንደሆነ አየ በሉ ከኔ ጋር እስቲ እግዚአብሔር ያለው ነገር ሲያምር በሉ እስቲ ቃል ያለበት ነገር ሲያምር በሉ እስቲ እግዚአብሔርም ብርሃን መልካም እንደሆነ አየ እግዚአብሔርም ብርሃንና ጨለማን ለየ እግዚአብሔር ብርሃኑን ቀን ብሎ ጠራው ጨለማውንም ሌሊት አለው ማታም ሆነ ጠዋትም ሆነ አንድ ቀን ይላል ሃሌሉያ ዝንፍ አትልም እግዚአብሔር ሲናገር ዝንፍ የጊዜ ጉዳይ ሊሆን ይችላል እንጂ እግዚአብሔር ካለው ነገር ሊጨመርም ሊቀነስም ተስማማላችሁ በደንብ አርጋችሁ ስሙኝ እግዚአብሔር ብርሃን ይሁን አለ ይልና ብርሃንም ቆይቶ ነው የሆነው ኢሚዲየትሊ ያ ቃል በወጣ ጊዜ ይላል ብርሃን ይሁን አለ ምን ሆነ ይላል ነገራችሁ የተፈጸመው የሆነላችሁ ቀን አይደለም ነገራችሁ የተፈጸመው ለምስክርነት የመጣችሁ ቀንም ብቻ አይደለም ነገራችሁ የሆነው እግዚአብሔር የተናገራችሁ ለታል አንዳንድ ሰው እንዴት ለምን ይላል ቆይ ልንገራችሁ እግዚአብሔር ሲናገር በድምጽ ውስጥ መንፈስ አለ መንፈስ አይታይም ግን ይራመዳል መንፈስ እንደዚህ አትነኩትም ግን ይንቀሳቀሳል ስለዚህ መንፈስ ዓለም ላይ ኦሬዲ እግዚአብሔር ብርሃን ይሁን ሲል መንፈስ ዓለም ላይ ብርሃን የተባለ ነገር እየተውለበለበ መሆን ጀመረ ያው እግዚአብሔር ተናገረኝ አሁን እጃችሁ ላይ አልገባ ግን እግዚአብሔር የተናገራችሁ ነገር አሁን በህይወታችሁ ያልጨበጣችሁት ግን ወርድ የወጣበት ነገር በመንፈስ ዓለም ላይ ተሰርቶ በገሃዱ ዓለም ያላያችሁት ነገር እንደ እግዚአብሔር ሲተናገርባችኋለሁ በዚህ ወር ትንቢቶቻችሁ አካል ይልበሱ በኢየሱስ ስም ትንቢቶቻችሁ አካል ይልበሱ አረ ቃሎቻችሁ አካል ይልበሱ በዚህ ዓመት በዚህ ወር እናገርባችኋለሁ መንፈስ ዓለም ላይ ያለቀው ጉዳያችሁ ወደዚህ ዓለም ይምጣ አንድ ሰው ጮሆ ጠራሁት ይበል እስቲ ከዚህ መሽት ጀምሮ ዕውቀቱ ይጠራል ስኬቱ ይጠራል በረከቱ ሞገሱ ይጠራል ቻራባጋዲያና ሞሰካማየ ጤንነታችሁ ጠራውት በኢየሱስ ስም አረ ሃሌሉያ ለዚህ ቃል ምልክት ይሆናችሁ ዘንድ ካህኑ ኤሊ ይላል ስካርሽ እስከ መቼ ነው ምናምን ካላት በኋላ አይ ኖ እኔ ልቦ ያዘነብኝ ሴት ነኝ አለችው ሃናም ይላል ከዛሽ ቀን ጀምሮ ይላል ሀዘንተኛ አልሆነችም ባይ ሳሙኤልን ወልዳ ነው አይደለም ሳሙኤልን ታቀፈዋለች አልታቀፈችም ኦሬዲ የእግዚአብሔር ሰው ትንቢቱን በተናገራት ጊዜ ለረጅም ዘመን የምታለቅሰውን ነገር ወደ ደስታ ቀየረችው ልናገር ምን አግኝተ ነው ሲሉ ግራ የሚያጋባ ደስታ የተስፋ ቃላችሁ ላይ የሚያስገባችሁ ደስታ አረ ጩሁና አሜን በሉ እስቴ አሜን በሉ እስቴ የኔ ነገር በሉ የሆነልኝ ለታ ሳይሆን
ሁኔታ ተስፋ ይቁረጥ። ዘገየ ያለው ተስፋ ይቁረጥ። አለቀ ያለው ተስፋ ይቁረጥ። ነብይ ነህ ያለህ ጌታ ከናት ማጸን ከሆነ የግድ ዘይት እስኪፈስብህ ድረስ አይደለም፣ ያ በህዝብ ዘንድ የማጽናት ጉዳይ እንጂ። እግዚአብሔር ነብይ ነህ ያለ ቀን ኦሬዲ ጸጋው ባንተ ውስጥ መስራት ጀምሯል። ምን አላችሁ? ለዛ ጸጋ እውቅና ይሰጣል እንጂ ያ ጸጋ ኦሬዲ እግዚአብሔር የተናገረ ቀን አንተ ውስጥ ገብቷል። ከናት ማህፀን ሳለ ይላል ለዓላማይ ለስራይ ምን አልኩ ነብይ እንድትሆን ለየው ይላል። ስለዚህ ከናት ማህፀን እያለ ከለየ በሰው ፊት ዘይት ሲፈስል የዛን ቀን ብቻ አይደለም፣ እግዚአብሔር ከዘመናት በፊት ያ ቃል በህይወት ላይ ተናግሮታል። ስለዚህ እግዚአብሔር ብርሃን ይሁን አለ ይልና ጨለማ ሆነ ይላል። ምን ሆነ? እኔ በሉሲ ሁኔታዬን አልሰማ ያለኝን በሉሲ ብሎኛል ብያለሁ። አልሰማችሁም? ያለኝን ብሎኛል ብያለሁ። እግዚአብሔርም ብርሃን መልካም እንደሆነ ስሙኝ በደምብ ሀና። ለዚህ ነው እግዚአብሔር ስራውን የሚመዝን በሰው አይመዘንም። ራሱ ስራውን ምን የሚል በጣም ሁሌ የምነግራችሁ ምሳሌ ልንገራችሁ። ጤፍ ልታስፈጩ ሄዳችሁ የምታውቁ እስቲ፣ ጤፍ ልታስፈጩ ወፍጮ ቤት አስፈጩው። ምን ያደርጋል? እጁን ይከትና ልክ ከላይ ከጤፉ የሚወርደው ምን ያደርገዋል? እጁን እንደዚህ እያደረገ ምን ያደርገዋል? ደቀቀ አልደቀቀ እንዴት ነው ይሄ ነገር እያለ ይመዝነዋል። እኔ አንድ ትንቢት እናገራችኋለሁ። ሰው ቴስት ያደረገው ሰው የነካካው ነገር ሳይሆን እግዚአብሔር መልካም እንደሆነ መልካም እንደሆነ ያማረ እንደሆነ የተዋበ እንደሆነ አየ የተባለ ነገር ወደ ህይወታችሁ ይመጣል። ሆነልኝ በሉ፣ እፈሱና ሜ በሉ ባካቸው፣ እፈሽውና ሜ ባይ ሃሌሉያ። መልካም እንደሆነ ምን አለ? ከራሱ ነው የሚጀምረው። ረገዱ በሀጃን አማያ እግዚአብሔር የማያውቀው እውቅና ያልሰጠው ነገር በረከትም ቢሆን ስኬትም ቢሆን ዘጋው። እግዚአብሔር ግን እውቅና የሰጠው ብርሃን በኢየሱስም በቤታችሁ በራ፣ በኑሪያችሁ በኢየሱስም በራ። ሃሌሉያ። ሶስተኛ ደግሞ እግዚአብሔር ይላል መለየት ጀመረ ብርሃንን ከጨለማ። ራሉ ብራባያ ሃሌሉያ። በጌታ በኢየሱስ ስም የኔ ጌታ በል ውስቲ ከተናገረኝ አንዷም ዝንፍ ውልፍት አትልም ያለኝን አንድ ሳይቀር አየዋለሁ እቀበለዋለሁ። ለመጨረሻ ጊዜ አንድ ቃል ልናገር፣ ዝግጁ ናችሁ? እግዚአብሔርም እንደተናገረው ሳራን አሰባት፣ እንደተናገረው አደረገላት። ሳራ ምን አለች? ጸነሰች። ልናገር እግዚአብሔር እንደተናገረው ዘንድሮ ያስብሃል፣ እንደተናገረው ደግሞ ያደርግልሃል። ሆነልኝ በልጩህና ከዚህ ምሽት ጀምሮ ሌላ የሚመሰክር ሰው እያየው ነው። እዚህ ቤት ሌላ የሚመሰክር ሰው እያየው ነው። የእግዚአብሔር ሴት እግዚአብሔር አለ ሆነ ብለሽ ለረጅም ጊዜ የዘገየው ነገር ሆነ፣ የተዘጋው በር ሆነ፣ የተዘጋው ነገር ተከፈተ፣ የማይሆነው ነገር ወደ መሆን መጣ የሚል እኔ ነኝ የሚጮህ አሜን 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 ይላል። ስለዚህ ዋናው ሀሳብ እግዚአብሔር አለ ሆነ፣ መልካምም እንደሆነ አየ። ለሳራ ይስሐቅ መልካም እንደሆነ አየ። ለሳራ የሚያስቅ ልጅ እንዲሰጣት እግዚአብሔር አየ። አረ ከኔ ጋር አየልኝ በሉ እስቲ። እናንተ ያያችሁት ነገር የሆነ እንከን አለው ወገኖቼ፣ እናንተ የመረጣችሁት ምርጫ የሆነ እንከን አለው። እኔ እናገርባችኋለሁ ዘንድሮ የእግዚአብሔር ምርጫ መልካም እንደሆነ ያየው ነገር በህይወታችሁ ይፈጸማል። ስለዚህ ከዚህ ቀን ጀምሮ አንድ ጴንጤ አለ። ምን አይነት ጴንጤ? ደረቅ ጴንጤ ኖ፣ እግዚአብሔር ብሎኛል የሚል ኖ፣ አላምንም ሁኔታ፣ አላምንም ችግሬ፣ አላምንም ጠላቴ፣ አላምንም ውሸታሞችን፣ እግዚአብሔርን አምነዋለሁ የሚል ጮኸ አሜን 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 አሜን። ስለዚህ ሁሉ ሰው ወረቀት እስክሪብቶ ቶሎ ውሰዱና እግዚአብሔርም ቀን ጽፋችሁ ማለት ነው። እኔ እግዚአብሔር ሴት ነኝ፣ ፈትኑ እግዚአብሔር። ሁለተኛ ወር አይደል? ሁለተኛ ወር 2011 እግዚአብሔርም አለኝ ሆነም ብላችሁ ነው የምትጽፉት። በምድራችንም ሊሆን ይችላል፣ በትውልድ ሊሆን ይችላል፣ በሀገራችን ሊሆን ይችላል። እግዚአብሔርም አለ ሆነም ብላችሁ ቶሎ ጻፍ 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 አድርጉና ወረቀታችሁን ብቻ አንሱልኝ። ይሄንን መልእክት ለሁላችሁ